ዶክተር አብርሃም እዚህ ላይ ጦርነቱ ውጤት ነው ይባላል እንጂ አንዳንድ ታሪክ ተመራማሪዎች እንደሚሉት ከጦርነቱ በፊት ጦርነቱ ላይነሳ የሚችልበት ምክንያት ነበር። አንዋር ሳዳት ጦርነት የወጡበት ምክንያት በሰላም የሲናይን በረሃ ለማስመለስ ነው። ከዛ በፊት ከጎልዳ ሜር ጋር ስምምነት የእስራኤል ጠቅላይ ሚኒስትር ከነበሩት ከወይዘሮ ጎልዳ ሜር ጋር ስምምነት ላይ ለመድረስ ፈልገው ነበረ። ጎልዳ ሜር ግን አሻፈረኝ ማለታቸው ነው የሚሉም አሉ። እንግዲህ አሁን በትክክል ተግባራዊ የሆነውን ነው ከታሪክ አንጻር የሚናገረው። ትክክል በውስጥ ታዋቂነት በልባቸው ምን አስበው ነበር፣ ምን ሆኖ ነበር የሚለው ይሄ እርግጥ ሊሆን ይችላል ላይሆን ይችላል፣ ግን በታሪክ ውስጥ ተጨባጭ ሆኖ አናገኘውም። ተጨባጭ ሆኖ የሚታየው ምንድን ነው? ጦርነቱ ካለቀ በኋላ የእስራኤል የፖለቲካ አዝማሚያ መቀየሩ፣ የእስራኤል የፖለቲካ ሂደት መቀየሩ፣ የአረቦች የነዳጅ ኃይል በአውሮፓና በዓለም ከፍተኛ መሳሪያ መሆኑ፣ እንደዚሁም ደግሞ በእስራኤል ደግሞ የቀኝ አክራሪ ክፍሎች ደግሞ መጠናከር ነው። ይኸውም እንደ ቅድም እንዳልኩት እነ ጉሸመኔ የተባሉት ጉሸመኔም የሚል ሙመንት ተቆጥሮ እንትን ብሎ የቀኝ ግሩፕ ማለት ነው፣ ጉሽ ከሚለው ነው እና በዚህም ምክንያት ዛሬ ከ300,000 የበለጡ 500,000 ደርሷል ነው የሚባለው። እስከ 500,000 የበለጡ እስራኤላውያን በይሁዳና በሰማሪያ ቀበሌ እንዲኖሩ ተደርጓል። አሁንም የሚያከራክረው ይሄ ሁኔታ ነው። የቀኙ ክፍልም መጠናከር የመጣው ከዚያ ወዲህ ነው። ማራህ ወይም ደግሞ ሚፍለጌታ ቦዳ ብትንትና ውስጥ ይወጣ ድረስ የደረሰው ከዛን ጊዜ ጀምሮ ነው። ዛሬ በሴኬር እንኳ በግምገማ እንኳ አያልፍም። በግምገማ እንኳን አገሪቱን የመሰረተው 40-50 መቀመጫዎች የነበሩት አሁን 4 መቀመጫ ማግኘት እየቸገረው ነው የምትለኝ ባጭሩ? አዎ። ይሄ ከምን የመነጨ ነው? በአመራር ላይ ያሉ በእንዝላልነት ስለሄዱ በማናለኝነት ስለሄዱ በዚህ ሁኔታ ላይ ውድቀት ስላመጡ ከዚህ በኋላ መንግስት ህዝቡ ሊያምናቸው አልቻለም።